ዝግጅታችን በያላችሁበት ይድረስ ብለናል። ክብራትና ክብራን የዝግጅታችን ተከታታዮች የትረካ መሰናዷችን ተጀምሯል። በዛሬው የትረካ መሰናዷችን ከሀብቱ ጀርባ የተሰኘ አጭር ታሪክ ወደ እናንተ በትረካ የምናቀርብ ይሆናል። በፕሮግራም ዝግጅቱ ሙልቀን መጣልኝ በማስተዋወቁ በፈቃዱ አበበ አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩም በአክብሮት እንጋብዛለን። ከሀብቱ ጀርባ የተሰኘውን የደራሲ ሄነሪ ቫን ዳይክ ስራን ጋዜጠኛ አባቱን ዘገዬ ተርጉሞታል። ሙልቀን መጣልኝ ደግሞ ትረካውን እንደሚከተል ያስደምጠናል። አብራችሁን ቆዩ። ሲሄድ ያልተበቁትን ነገር አስተዋሉ። በርቀት ሲመለከቱት ምንም ነገር ደብቆ ያዘ በማይመስለው በዚያ የኮረብታ ላይ ቁጥቋጦ ተከልለው አራት ሰዎች ልዩ ልዩ ቃዎችን ፍለፍታቸው ቆልለው ይቆጥሩ ነበር። ሰዎቹ ፍለፍታቸው ቆለሉትን ልዩ ልዩ ንብረት እንዴትና ከምን እንዳገኙት በማሰብ ማስተዋልን ቀጠሉ። ማስተዋል ቁጥሩም አዳዲስ ነገሮች እይታዬ ውስጥ ገቡ። ለሽርሽር እንደወጣ ቅምጥል ምግቡን በአይነት በአይነት ደርድረዋል። ወይን መጠጥም አልቀራቸው፣ ከነብር ኩባያ መጠጫ ሁሉንም አካተው ይዘዋል። ከልብ የመነጨ ደስታን ፊታቸው ላይ ይነበባል። አይኖቻቸው ይቀበዘበዛሉ። ድንገት አይን ላይን ስንገጣጠም ማና አንተ ለምንስ ወደ እኛ ትመጣለህ? ከእኛ የምትፈልገው ምንድን ነው? በሚል መንፈስ በንቀትና በስጋት እያስተዋሉኝ ስጋታቸው ስለገባኝ አፋውጠው እስኪጠይቁኝ ሳልጠብቅ ምንም ከእናንተ ከመረጃ ውጭ የምፈልገው አንዳችም ነገር የለም፣ እውነቱን ብቻ እንድትነግሩኝ ነው የሚል መልስ ሰጠኋቸው። ይህን ስላቸው ተንኮል ባዘለና ተጠንቀቁ በሚል ስሜት እርስ በርሳቸው ይተያዩ ጀመር። የያዙትን ነጥቂያቸው የምሮጥ ይመስል አይኖቻቸው ወደ እኔ መልሰው የብር ኩባያዎቻቸውን አጥብቀው ያዙ። እኛ የኔ ቢጤዎች ነን፣ አንተስ ቀረጥ ሰብሳቢ ነህ? የመጀመሪያው ሰው ጮሆ ጠየቀኝ። የኔ ቢጤ እኮ እናንተ የኔ ቢጤ? በመገረም ጠየኳቸው። አዎ የኔ ቢጤዎች ነን፣ ቀረጥ ሰብሳቢ አይደለሁ። ነገር ግን እነሱ በሚሰሩ ስህተት ሁልጊዜም ፈጣሪ ይቅር ይላቸው ዘንድ የምጸልይላቸው ወገናቸው ነኝ ስል በስጋ ስሜት መለስሁለት። ከኔ ቢጤዎች አንዱ አትኩሮ እያየኝ ና ወደዚህ አለኝ። ወደ እሱ ለመጠጋት ወይም በቆምኩበት ለመቆየት ሳመነታ ወደ ጓደኞቹ እያየ፣ ጓደኞቼ ከእናንተ ምንም አይነት ክፉ ቃል መስማት አልፈልግም። ምንነቱ ያልታወቀ የተለያየ ማህበረሰብ በሚኖርበት በዚህ ወቅት ለሚናገሩት ነገር ጥንቃቄ ማድረግ ግድ ይላል። አንተ ወንድሜ ምስኪንና ታማኝ ሰው ሳትሆን አትቀርም አለኝ። አባባሉ ከአንጀት ይሁን ከአንገት መለየት ስለተሳነኝ እንደ ቆምኩ ስመለከተው ወንበር ያዝና ሳሩ ላይ ተቀመጥ፣ እኛ የፍቅር ሰዎች ነን፣ አትጠራጠር። ድህነትንም ቢሆን ባናውቀውም የትንሽነት ምልክት አድርገን አናየውም። የእኔ ቢጤው በትዕዛዝ እንዲሁም በፍልስፍና ቅልቅል ዲስኩር አሰማኝ። እኔም አመስገኘው የቁጥቋጦውን ጥላ ከለላ በማድረግ ከጎናቸው ተቀመጥኩና ፒፓዬን አቀጣጠሉ። ሙቀቱ አለቅጥ ይጋረፋል፣ የልብ ምትን ቀጥ ሕይወትን ጸጥ ሊያደርግ ይታገላል። በዚህ ፈታኝ ሙቀት አንድ አርሶ አደር ከቁጥቋጦው ግርጌ እርሻ ስራውን ያከናውናል። እኛ ከቁጥቋጦው ጥላ ስለሆነን ሙቀቱ እንዲያ ሲያስጨንቀን በአውላላ ሜዳ ላይ ሙቀቱን ተቋቁሞ የእርሻ ስራውን ማከናወን መቻሉ የአርሶ አደሩን ብርታት አሳየኝና ከልብ አደነቅኩት። በመደመም ስሜትም አስተዋልኩት። እርፎ ወደ ላይ ወደ ታች ወደ ግራ ወደ ቀይ እያንገላታው እርፉን የጨበጠ እጁ እየተንቀጠቀጠ መሬቱን እንደ ደረቅ እንጨት ይተረክከዋል። ከሁለት የሚገመሰው መሬት በኮረብታው ደረት ግራና ቀኝ ትልልቅ ጓል እየጎለተ ሰንበር እያወጣ ሲሄድ ይታያል። አስቸጋሪ ግን የዕለት ጉርስን የማታሳጣ በጣም ተፈላጊ አለም። ሁለተኛው የኔ ቢጤ ወይኑን አንጠፍጥፎ እየጠጣ ይፈላሰፍ ሞከረ። አለም እንዲህ አይነት መራራና ጣፋጭ ገጽታ ባይኖራት ኖሮ ምን ይውጠን ነበር? ሶስተኛው የኔ ቢጤ ሀሳቡን ሰነዘረ። ይህንን ተናግሮ ከእርሻ ማሳው ማዶ ቁልቁል ወደ ሸለቆ ተመለከተ። የኔም አይኖቹ ወደ ሸለቆ ተወረወሩ። ከሸለቆው ስር ጭስ የምትጎለጎለባቸው ረዣዥም ጉልላት ያላቸው ቤቶች
ተራራው ጥላውን አጥሎባቸው ይታያሉ። እኛ እዚህ ሙቀት ያሰጋየና ለዚያ ሸለቆ ስር ያለው ቅዝቃዜ ግን አይጣል። ሸለቆ ስር የተቀመጠችው ከተማ ብርዱ መቋቋም የተሳናት ትንቀጠቀጣለች። ሸለቆውን እያስተዋለ በሐዘን ስሜት ተናገረ። ይህን የከተማዋን ነዋሪዎች ስቃይ ማየት አሳዛኝ ነው። አራተኛው የኔ ብጤ እጁን እያወናጨፈ የመሰለውን አስተያየት ሰነዘረ። ፈጣሪ አገርን ፈጠረ፣ የሰው ልጅ ደግሞ ከተማን ቆረቆረ ሲል ታላቁ ደራሲ ሼክስፒር የተናገረው በእርግጥም ትክክል ነው። ይህ ንግግር ሰፊ ትርጉም አለው። ከተሞች ሰው የፈጠራቸው በመሆናቸው ከገጠር አካባቢዎች ይልቅ የክፉ ነገር መናኸሪያዎች ይሆናሉ። ይህም ሆኖ ፍጹም አስፈላጊዎች ናቸው። ያለንበት ወቅትም ለመኖሪያ ቦታዎቻችን ደህንነት ትልቅ ትኩረት ለመስጠት የምንገደድበትና የገጠር አካባቢዎችን መልካም ገጽታ ጠብቀን ወደ ከተሞች የምናመጣበት ነው። አራተኛው የኔ ብጤ ከንፈሮቹን አጩሆ ተናገረ። ትክክል ነው። የመጀመሪያው የኔ ብጤ ሀሳቡን ደገፈለት። አራቱ የኔ ብጤዎች ይህን እየተነጋገሩ ወይናቸውን ይጎነጩ ጀመር። እኔና የኔ ብጤዎች ስለ ሕይወት ቁጭ ብለን ስንፈላሰፍ ቁጥቋጦ ውስጥ የነበሩ ወፎች የዕለት ቀለባቸውን ለማጥመር ይታገሉ ነበር። ወፎቹ ታዳጆቻቸውን ከያዙ በኋላ ለሌላ ደን ይሰማራሉ። በጥረታቸው ልክ ምግባቸውን ያገኛሉ። አርሶ አደሮችም ሆኑ ወፎቹ የዕለት ቁርሳቸውን በጥረታቸው ብቻ ለማግኘት የሚተጉ ታታሪ ተምሳሌቶች ናቸው። የመጀመሪያው የኔ ብጤ ምግቡን ለመያዝ በሚጥር ማራኪ ወፍ ላይ ያተኮረ በአድናቆት ተናገረ። አድናቂው አይኖቹን ከወፍ ሳይነቅል ይህ ወፍ ግን ስሙ ማን ነው? ሲል ጠየቀ። ዘማሪ ወፍ ይባላል። ይህ ስም የተሰጠው ድምፁ ለስላሳና ሙዚቃዊ ቃና ስላለው ነው። አሁን ምግብ በመፈለግ ስለተጠመደ ነው እንጂ እረፍት ላይ ቢሆን ኖሮ ሲዘምር እንሰማው ነበር። ሁለተኛው የኔ ብጤ ማብራሪያ የታከለበት መልስ ሰጠው። አድናቂው የኔ ብጤ እግር አይኑ እያሻሸ ሐዘኔታ በሰበረው ድምፅ የሚታደኑት ምስኪን ዝንቦች ግን ያሳስቡኛል። አጥፊና ጠፊ አብሮ የሚኖሩበት ዓለም አለ። ፍጥረት ታዳጊና ታዳኝ፣ አባራሪና ተባራሪ ሆነው በሚኖሩበት በዚች አስቸጋሪ ዓለም እናንተ ደስተኛ ልትሆኑ የቻላችሁበት ምስጢር እስኪ ንገሩ። በንግግራቸው መሃል ጣልቃ ገብቼ የጓጓውለትን መልስ ለማግኘት ጠየቁ። ይህ ለማንም የማይነገር ሙያዊ ምስጢር ነው። ከነገርን ምስጢርነቱ ያበቃል። የመጀመሪያው የኔ ብጤ ኮስተር ብሎ መለሰልኝ። የዚህ ምስጢር ማወቅ የፈለግኩት ሀሳቡን በምጽፈው ግጥም ለማካተት ብቻ ነው። ለሌላ ተግባር ያውለዋል ብላ አትስጋ። የኔ ብጤዎች ተያዩና ከልባቸው ሳቁ። ከዚያም ብንነግረው ምንም ጉዳት አይኖረውም፣ ምስጢራችን ምስጢርነቱ እንደተጠበቀ ይሆናል በማለት የመጀመሪያውን የኔ ብጤ ሀሳብ አጣጣሉት። እንንገረው ካላችሁ የደስታችን ምንጩ እምነታችንና የመንፈስ ጽናታችን ነው። የፈጣሪን ፈቃድ ፈጽመን እንኖራለን፣ እሱም ከጎናችን ነው፣ ውስጣችንም ሰላማዊ ነው። የመጀመሪያው የኔ ብጤ ደስተኛ የሆነበትን ምክንያት ተናገረ። የደስታችን ምክንያት እምነታችን አይደለም። ደስታችን ያስገኘልን ዓለምን የምንተረጉምበት ፍልስፍናችን ነው። ፍልስፍናችንም የደስታችን ምንጭ የዛሬው ዕለት ናት ይላል። ስላለፈውም ሆነ ስለሚመጣው ቀን አብዝቶ ከመጨነቅ ዛሬን በሚገባ ተጠቀምባት፣ ኑርባት ይላል። ሁለተኛው የኔ ብጤ የጓደኛውን ሐሳብ ተቃውሞ መልስ ሰጠኝ። ሁለታችሁም ባላችሁት ፈጽሞ አልስማማም። የእኔ የደስታ ምንጭ ከእምነትም ሆነ ዓለም ከምንተረጉምበት ፍልስፍና አይቀዳም። ይህች ዓለም ከሁሉም የከፋች ናት። ይህ ክፋቷ ነው ለእኔ የደስታ ምንጭ የሆነኝ። ዓለም ፈጽሞ መጥፎ ስለሆነች ሁሌም ለለውጥና አዳዲስ ነገር እተጋለሁ። በንግግሬም ሆነ በተግባሬ ለለውጥና ጥሩ ነገር ትኩረት ስለምሰጥ ደስተኛ ነኝ። ስለ ጥሩ ነገር ከማሰብ የበለጠ የተሻለ ነገርን ከመሻት የላቀ ምን አስደሳች ነገር አለ? ምንም። ሶስተኛው የኔ ብጤ ጮሆ ደስተኛ የሆነበትን ምክንያት ሊያስረዳ ሞከረ። ትርጉም የለሽ ልፍለፋ፣ ሰሚ ሳይኖራችሁ ትቀባጥራላችሁ። እምነት፣ ፍልስፍና፣ ደግ ነገር የደስታ ምንጭ እንደሆነ ታወራላችሁ። ከንቱ ሐሳብ። ደስተኛ የሆነው በድል ነው። ሕይወት በድል የተሞላች ጨዋታ ናት። አንድ ሳንቲም ወሩር፣ ሁለት ገጽታዎች እኩል የመውጣት እድል አላቸው። ዘውድ ወይም ጎፈር ይወጣል። እድሉን አግኝቶ የወጣለት ደስተኛ ይሆናል። እድል ፊቷን ያዞረችበት ደግሞ ይቆዝማል። ገጣሚ ወንድማችን ይህን ሞክረን እንየው አለ አራተኛው የኔ ብጤ። የእኔ ወንድም ይቅርታ አድርግልኝ፣ የምትሰጡኝ መልሶች እያስደነቁኝ ነው። አራታችሁም የተለያዩ መልሶች ብትሰጡኝም ነፍሳችሁ አንድ ናት፣ በደስታ ባህር የምትዋኝ። ይህ እንዴት ሊሆን ቻለ? የሁሉም አይኖች ከፊት ለፊታቸው ባሉ ንብረቶቻቸው ላይ አረፉ። ሳስተውላቸው
ደስታችንን የምናገኘው ከየት እንደሆነ ተመልከት የሚሉ ይመስለኝ። ከመጀመሪያው እኔ ብጤ ፊት ለፊት የወረቀት ክምር ይታያል። እሱም ክምሩን በፍቅር አይን ይመለከተዋል። ይህ ሁሉ ወረቀት ከየት አገኘው? አንዴ ወረቀቱን አንዴ ሰውየውን እየተመለከቱ ጥያቄን አስከተልሁ። አንድ በእድሜ የገፋ አያቴን የሰጠኝ ክፉ ሰው ነበር። ሆኖም ቂም የለኝ። ፈጣሪ ነፍሱን በገነት እንዲያኖራት እመኛለሁ የሚል መልስ ሰጠኝ። ሁለተኛው የእኔ ቢጤ ፊት ለፊት ደግሞ ያለው በዚህ የተነሳ ሰዎች በጣም ስለሚወዱኝና ከእነዚህ አብረውኝ ካሉ ሶስት የኔ ቢጤዎች በተለየ በገንዘቤ ማዘዝ መብት እንዳለኝ ስለምነግራቸው የፈለግኩትን ሁሉ ይሰጡኛል። ይህን ተወዳጅነቴንና ሀብቴን ተጠቅሜ ፕሬዚዳንት ሆናለሁ አለኝ። ሶስቱ የኔ ቢጤዎች ይህን ንግግር ሲሰሙ ሳሩ ላይ እየተንከባለሉ በሳቅ ፍርስ አሉ። የለውጥ ህልመኛውም ሳቅ አለ። ሰዎቹ ሳሩ ላይ እየተንከባለሉ በሳቅ ሲያወኩ ይቻለ ምን ያህል ደግብቶን ነው እነዚህ ሰዎች በልመና ይህን ያህል ሀብት ሊያካብቱ የቻሉት? የለም ዘርፈውት መሆን አለበት። ይሄ ከሆነ ደግሞ በጣም ነውረኛ መሆን አለባቸው። ወፍ እንኳን የዕለት ጉርሱን ለማግኘት በሚጠርበት ዓለም እንዴት ዘርፈው ሀብት ያካብታሉ? ይህን ሳንሰላስል ከቁጥቋጦ ግርጌ ሲደርስ የነበረው ገበሬ መጥረቢያውን ይዞ መጣና ቁጥቋጦውን ይጨፈጭፍ ጀመር። ቁጥቋጦአችን ምን እያደረከው ነው? የኔ ቢጤዎች በአንዴ ጮሁበት። እየጨፈጨፍኩት የመልስ አጥጋቢ ስላልነበር ከሰዎች ሀብት ጀርባ አንድ የተደበቀ ነገር መኖር አለበት እያልሁ ከራሴ ጋር እያወራሁ ኮረብታውን እያቆራረጥኩ ጉዞዬን ቀጠልኩ።